ማህበረ ቅዱሳን የቤተ ክርስቲያንን ሐዋርያዊ አገልግሎት ለመደገፍ ከገጠር እስከ ከተማ በሙያ በእውቀትና በገንዘብ አባላቱን በማስተባበር በሁሉም የአገልግሎት ዘርፍ ከቅድስት ቤተ ክርስቲያን ጎን በመቆም የልጅነት ድርሻውን ከ30 ዓመታት በላይ ሲወጣ ቆይቷል። አሁንም እየተወጣ ይገኛል። የቤተ ክርስቲያን ፈተናዎች በበረታበትና ዓለም በዘመናዊ ቴክኖሎጂ በረቀቀበት በአሁን ሰዓት መንፈሳዊ አገልግሎቱም ሆነ በቅድስት ቤተ ክርስቲያን ላይ የሚደርስባትን ችግር ድምፅ በመሆን ለመጠበቅና ለመከላከል ዘመኑን የዋጀ የሚዲያ ተቋም መፍጠር እጅግ አስፈላጊ የአገልግሎት መሳሪያ ሆኖ ተገኝቷል። ማኅበረ ቅዱሳንም የምናውቀውን እንናገራለን፣ ያየነውን እንመሰክራለን በሚል መርህ የሚዲያ ተቋም በመፍጠር የቅድስት ቤተ ክርስቲያንን ሐዋርያዊ አገልግሎት ለማፋጠን ስብከት ወንጌልን ለማስፋፋት የ24 ሰዓት የቴሌቪዥን መርሃ ግብር በማዘጋጀትና የቀጥታ ስርጭትን በመጀመር ከባለፉት ጥቂት ዓመታት ጀምሮ በርካታ ሥራዎችን እየሠራ ይገኛል። በ30 ደቂቃ የውዱ መርሃ ግብር በኢቢኤስ ቴሌቪዥን በጥቂት ባለሙያዎችና ማቴሪያል የጀመረው አገልግሎት ከፍ ብሎም ከአሌፍ ቴሌቪዥን ሰፋ ያለ የአየር ሰዓት በመግዛት በገጠርና በጠረፍ ያሉ ክርስቲያኖችን የተመለከተና ትምህርት ሃይማኖት መርሃ ግብሮችን በማዘጋጀት ለምዕመናን በማድረስ ከፍተኛ ለውጥ ማምጣት ችሏል። ማኅበረ ቅዱሳን የሚዲያ አገልግሎት ከፍተኛ መሆኑን በመገንዘብ የራሱን የቴሌቪዥን ጣቢያ በመክፈት የ24 ሰዓት ስርጭትን በውስን ባለሙያዎችና የሚዲያ ማቴሪያል በመታገዝ ከገጠር እስከ ከተማ ተደራሽ የሆኑ አስተማሪ መረጃ ሰጪ መርሃ ግብሮች በማዘጋጀት የቤተ ክርስቲያን ድምፅ የሆነ የማኅበረ ቅዱሳን ቴሌቪዥንን ማቋቋም ችሏል። የማኅበረ ቅዱሳን ቴሌቪዥን ዘመኑን የዋጀ የቴሌቪዥን ጣቢያ እንዲሆን ምዕመናንን በማስተባበር የራሱ የሆነ ዘመናዊ የሆነ የቀረጻ ስቱዲዮ በመገንባትና የሰው ኃይልና ማቴሪያል በማሟላት በአጭር ጊዜ ውስጥ የተደራጀ የቤተ ክርስቲያን ድምፅ የሆነ የቴሌቪዥን ጣቢያ እንዲሆን ማድረግም ችሏል። የማኅበረ ቅዱሳን ቴሌቪዥን ፈጣን፣ ተደራሽና መረጃ በትኩሱ ለምዕመናን የሚያቀርብ እንዲሆን የቀጥታ ስርጭት በመጀመር የመጀመሪያው የቤተ ክርስቲያን የቴሌቪዥን ጣቢያ እንዲሆን አስችሎታል። በዚህ በምዕራቡ ዓለም በአሜሪካ፣ በአውስትራሊያ እንዲሁ በተለያዩ አረቦች አገር ያሉ ልጆቻችንን ጆሯቸውን ከፍተው የሚሰሙት የሚያደምጡ ስለሆነ በርቱ፣ ተበራቱ እንላለን። እንኳን ደስ አላችሁ እላለሁ። እግዚአብሔር ይስጥልኝ። ባለፉት 2 ዓመታት በቤተ ክርስቲያን ላይ በሕገ ወጥ የጳጳሳት ሹመት ምክንያት ቤተ ክርስቲያን በከፍተኛ ችግር ላይ በነበረች ጊዜ በቀጥታ ስርጭትና ለምዕመናን ፈጣንና እውነተኛ መረጃዎችን በማቅረብ የቤተ ክርስቲያን የቁርጥ ቀን ልጅነቱን አስመስክሯል። በአሁኑ ሰዓት ከ40 በላይ አገልጋይ ባለሙያዎችን በማብቃት በትምህርት ሃይማኖት፣ በማኅበራዊና ኢኮኖሚያዊ ጉዳዮች እንዲሁም ወቅታዊና ሞጋች መርሃ ግብሮችን በማዘጋጀት የ24 ሰዓት የቴሌቪዥን መርሃ ግብሮችን እያስተላለፈ ይገኛል። በቀጥታ ስርጭቱም የቅዱስ ሲኖዶስ መግለጫዎች፣ ውሳኔዎችና የበዓላት መርሃ ግብራትን በጥራት እያስተላለፈ ይገኛል። በዩቲዩብና በማኅበራዊ ሚዲያ ተደራሽ ለማድረግም የተለያዩ ተግባራትን እያከናወነ የሚገኝ ሲሆን የማኅበረ ቅዱሳን ቴሌቪዥን ከዚህ በተሻለ ጥራትና ተደራሽ ከማድረግ አንጻር ዘመኑን በዋጀ ኤሌክትሮኒክስ መገልገያ ማጠናከርም በእጅጉ ያስፈልጋል። ይህ የቅድስት ቤተ ክርስቲያን ድምፅ የምዕመናን የመረጃ ምንጭ የሆነውን የማኅበረ ቅዱሳንን ቴሌቪዥን በገንዘብ በቁሳቁስና በእውቀት መደገፍ በእጅጉ አስፈላጊ ነው። በመላው ዓለም ለሚገኙ ክርስቲያኖችም ተደራሽ ለማድረግ የማኅበረ ቅዱሳን ቴሌቪዥን የዩቲዩብ ቻናልንም ሰብስክራይብና ለሌሎች ማዳረስም ለነገ የማይባል ሥራ ሊሆን ይገባል። የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ማኅበረ ቅዱሳን ቴሌቪዥን